ደስ ይላል። መብዬ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ይሄን የምስር ሙዚቃ ምን መክቷችሁ ነው አቋርጦት እንደሚሉ እርግጠኛ ነኝ ተመልካች። እንቀጥለዋለን። አዎ ግዴታ ነው። እንኳን ደህና መጣህ። እንኳን ደህና ቆያችሁ። ሙዚራ ማረኝን እስቲ ግለጽልን። ይሄን ዘፈን ግጥምና ዜማ ማን ሰራው? ግጥምና ዜማ ያው አገረኛ ያው በአገር ቤት ለጥምቀት ለተለያዩ በዓሎች ለሰርግ ሁሉም እንደስንሰበሰብ የምንሰራው ስለሆነ የራሴ ነው። ግጥሙም ዜማውም የራሴ ነው። ከ2000 ጀምሮ እስካሁን እኔ ነኝ ያልተወደድኩት። አልቀርብም እያልክ ነው? አልቀርብም ሚዲያ ላይ አልቀርብም። እስቲ እንዲሁ ይህን ዘፈን በአጠቃላይ ግለጽ። ይሄ ዘፈን ያው አገር ቤት ወሎ ቦረና ጫቀታ የሚባል ሀገር ደራ ያው የዛ አካባቢ በዓል ነው። ሰርግ ላይ በጣም ነው የሚቀወጥበት። በቃ ማንም አያውቀው እኔ ነኝ ይዤ የመጣሁት። ከዛ እኔ እና እሱ ብቻ ነን የመጣነው። ከደራ አስተዋወቀን በደንብ። አዎ ደራ አካባቢ ካሁን በኋላ ግድ አልጠፋም ብያለሁ። አዎ ደራ አካባቢ ምን ሰዓት ነው የሚዘፈነው? ለጥምቀት፣ ለሰርግ እንዴ ለተለያዩ የአስተርዮ ማርያም፣ የሰባራጡ፣ የሚካኤል አሉ በዓል በዓሎች። የዛን ጊዜ ሙዚራ ማሬ ከተባለ ያው በቃ በለው ነው በለው ነው። ታቦት ሲሸኝ እዛ አካባቢ ታቦት ሲሸኝ ያው በቃ እዛ ግዴታ ነው ጸብ ግዴታ ነው። ከማ ሙዚራ ማረኛ ነው አለ። አዎ ሙዚራ ማሬ ካለ አለ ነው በቃ እዛ በኋላ መከታከት ነው ወዱላ ባለበት ሁኔታ። አዎ ገላጋይ ራሱ ያው ገላጋይ ምንድነው ከዛ አይርቅም አሉ። በቃ ተጣላ። አዎ አዎ ይጣላል። ሌላ ቦታ የትም አይሄድም። ሽማግሌ ይመጣል። ሰብሰብ ብሎ እዛ ይታረቃል። ዛፍ ስር ይሆናል። ያው ተሰዳድቦ ምን ተብሎ ሰላም ተባብሎ ታርቆ ይገባል በየቤቱ። አዎ ቪዲዮ ክሊፕ ሌላ ቦታ ይሄድ ምንም ተው አይርቅም። ተፈናክቶ እዛ ደ የተከበራችሁና የተወደዳችሁ ዲ ፕሮግራማችን ተከታታዮች እንግዲህ መግቢያችንን ሙዚራ ማረው በመብርዬ ዘፈን ወቅ ደመቅ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ እንጋብዛችኋለን። መብርዬ በድጋሚ እንኳን ደህና መጣ። እንኳን ደህና ቆያችሁ። እንግዲህ ጄ ላይ 5 ካሴቶች አሉ። በ1999 ነው የተጀመረው። እስኪ ንገረኝ ስለ ካሴቶች። 99 ነው ቁጥር 1 ሄኖክ ነጋሽ ያቀናበረው። አዎ ያው ከሀገር ቤት እንደመጣሁ ነው ሁሉን የሰራቸው። ያው ብዙም አላለፋኝም። 8 ዘፈኖች ናቸው። 2000 ላይ ሙዚራ ማረኝ። አዎ ሙዚራ ማረኝ 2000 ላይ ነው። 2000 ላይ ነው። ሶስተኛው ካሴት ደግሞ ወይነዶ ወይነዶ 2002 ማለት 2004 ደግሞ አዎ ወንድ ልጅ ሲከፋው ይላል። አዎ ሶስት ጀምባ በዜማ እና አስተውሰን። ወንድ ልጅ ሲከፋው ይሰደዳል ያላገሩ ያላገሩ በጫካው በዶ ሰው ለምን ይሄዳል ነበር ካገሩ ዙሪያው ገደል ሲሆን ለካ ሲቸገሩ ባየ ቀደመኝ ከንፈሬን መትቼው። ጸጋዬ ደቦጭ ነው ግጥሙን የጻፈው። ደስታ ከበደ ነው ዜማ። እንደ መብርዬ የት ተወልዶ የታደገ እንደው ባጭሩ ቢያስተዋውቀን። መብሬ እንግዲህ ያው ቦረና ወሎ አማራ ሳይንት ማለት ነው ተወለድኩት። የዛ ሀገር ልጅ ነኝ። ያው አካባቢው ኃይለኛ ነው፣ ጀግና ነው። የዛ አካባቢ ይወስማ በጣም ኃይለኛ። 97 ነው ወደ አዲስ አበባ የመጣ። አዎ ደራ ሲባል በተለያዩ ነገሮች እናቃታለን። ከዛም ውስጥ መካከል መከባበር ነው በተመለከተ ቤተሰብ ላይ አካባቢ ላይ መከባበሩ ከፍተኛ እንደሆነ እንሰማለን። እስኪ ምን ትለናለህ ስለሱ? አዎ
مكبابر ياو اكبابيو تولدو يزوت ميادغو باهل الله مكبابر سيبال اهو يني اباتي اناتوچي يا استماروي تلقين اندا كبر بيسوچن اندود بسن سرعات اندن تنكباكبو ياسادغوي باهلينم ودالو يا اكبابي لمثالي انقطاطاش كمتا አዲስ አመት ነው እንቁጣጣሽ ለት ማንንም ወደ ስራ የሚሄድ የለም የትም ቦታ እንትን አይልም ትልልቆች ይሄዳሉ እንጂ እኛ ወጣቱ ምናምን ነገር አይሄድም ተሰብስበን እንቁጣጣሽና ከብራለን ያው ድብድብም ይኖራል አይቀርም አው ግዴታ ነው አዲስ አመት ሁኔታ መብሪ ምንድነው ያሳልፍክ በልጅነት አዲስ አመት ያው አገር ቤት እንደዚሁ ማሽላ ምን ተጠብቀ ከሆነ ማሽላውን ተተን ከአካባቢያችን ጓደኞች ጋር ሴቶች ወንዶች አንድ ላይ በየቤቱ እየዞር ጭፈራላ አው በየቤቱ ትሄዳለ ምን ትላለህ ወንዶ ያጅባል ሴቶች አለ እንትን አታሙ የምትባል በእንትን ተለጎመች በፊት እንደንስራ እንደ ዲስት ነገር ናት እሷ ተለጎማለች አቺ አው ትመታለች አው ሴቶች ናቸው አቀንቀኝ ይባላሉ ወንዶች ይጨፍራሉ ወይላሉ አው የተለየ ነገር የወንዶች አለ የወንዶች አሁን እዚህ ሀገር አሁን ሆያ ሆዬ ይባላል አሁን እዛች ምንም ይባላል አው ያ ሆዬ የሚለው አው እዛው ምንም ነው የሚባለው እሺ በዚህ ማብሪዬ ያንጠለጠልክብኝ ታሰራይ በዚህ ማስተ አበ ሻባባ ያባ ሆ ለልብዬ ልግባ ሻባባ ያባ ሆ ለልብዬ ባባንተኔ ያባ ሆ ለልብዬ ሰጠይ በሬ ያባ ሆ ለልብዬ ሻኛው ላይ ብቆ ያባ ሆ ለልብዬ ታየኛ ሀገሬ ያባ ሆ ለልብዬ ልግባ ነይ ነይ ሎሚዬ ነይ ነይ ሎሚዬ ነይ ነይ ሎሚዬ ነይ ነይ ሎሚዬ ነይ ነይ ሎሚ እንዴ ይያለ በየቤቱ ማታ በጣም ደስ ይላል አዎ ይሄው ነው ከዛ በኋላ ብሩን ከተቀበለ በኋላ 5 ብርም ወይ 1 ብርም ይቀበላል 10 ብርም እንደየቤቱ ነው ሀብታም ቤት ነው የሚጀምረው ምክንያቱም ሲጀምር መጀመሪያ ገንዘብ ማጣት የለብህ እዛ ቤትም አዎ ለመጀመሪያ ጊዜ የሚሰጥ ቤት ባመት ባመት ይሄ የተለመደ ነው የሚሰጥ ገሌ ናቸው እዛ ቤት ነው መንገበው ግዴታ ነው ምግብ ሁላ ተበላለህ እዛ በኋላ ትሄዳለህ ተቀበለህ ተቀጠለ አለቃ አለ አጋፋሪ አለ አጋፋሪ ማለት ከኋላ ሰብሳቢ እንቅልፍም ይዘውን የደበደብ ነው አው አው አለቃ አለቃ ገንዘብ ተቀባይ ነው ገንዘብ ሰብሳቢ ያጅ ነው እንደዛ ነው በዛ ነው የሚቀጥለው አው በጣም ደስ መስቀል አሁን ለምሳሌ ቡሄ ላይ ይጀምራል የአዲስ አመት አለ እስከ መስቀል ድረስ እስከ ገና ድረስ የገና ነው በሬም ቻለልን ሙክትም ቻለ የገና ነው ምናርድ የገና ለት ነው ምናርደው የሆነች ቦታ ሰብሰብ እንልና ያው አካባቢው አሪፍ ቦታ ተለቅ ያለ ዛፍ ስር እናርዳለን እዛስ ጥቅ ተፈልግን ሳምንት ተፈልግን 5 ቀን መጨፈር ነው በቃ እዛ መቀወጥ አዎ በጣም ያ ያ ያ ትሪት መሸም ልዩ ነው አስገቡ አመሰግናለሁ አንተ አይን ቢብለ እንዴ አረ ማብሪ የግዴታ ነው እሱማ ግዴታ ነው ብለ አው አገረኛ እንግዲህ ያው ስለሆነ ግዴታ ነው እኛም አገረኛ ነን አው ልክ ነው ስለሆነ ያው ለአርናቂዎችም ያው ዛሬ የመጀመሪያ ጊዜ በቃ ለመጀመሪያ ጊዜ ታውን በኋላ ግን አልቀርም አረታው እንዴ ማብሪም ነው ናል ታውን በኋላ በቃ ባንተ ዘፈን ያልጨፈረ ሰርግ ተደግሳለ እንዴ በጣም ብዙ በጣም እንዴ ስቴዲየሙ ላይ ያልተጨፈረበት አለ እንዴ በጣም እናመሰግናለን በርገራ ማረኝም የሚሏል የሚገርም አው አይ አንዳንድ ካለሮንስ ካለሞነች አው በጣም አው ምናምን ነገር ምላት ክለብ ምናምን የሚወዷት ሰው ይነሳል አው እኔ በጣም ነፍ በጣም ብዙ ስራ እንደው ኦሮሚያ ክልል ነው በጣም ብዙ ሆቴሎች ምርቃቶች በዚህ በጅማቲ ኳንዶ ምርቃቶች በዚህ ውልቂጤ የተለያየ ቦታ ያንተን ዘፈኖች ላይ ኦሮምኛ
ኦሮምኛ ተናጋሪ ትግርኛ ተናጋሪ ሁሉም ኢትዮጵያዊ ሲሰማው ብድግ ይላልና በዛሬ በሀገርኛ መሃል መሃል ላይ እንግዲህ መጨፈሩ አይቀርማ መብሪክ ግድ ነው አንዴ ሀገርኛ አይደል ታዲያስ ሀገርኛ ነው ትግርኛ ሲጨፍር ምን ይመስላል እንላለን ትግርኛው ምን ይመስላል ደሞ ትንሽ ቆይተን ደሞ ማዋጃዋን ኦሮሚያ ክልል ሄደ መርጆና ዘፈን እንዶ ይነሸጦ ሲጨፍር አይተ ያንን ታስመስልልናል እንዴ እንዴ ያለ ሄደ ዋ ያላመራ ያለ ሄደ ዋ ያላመራ ጥቃትርሙ ደራ ዋ አለመራኛ ዋ አለማጀት ዋ አለመረው ዋ አለመራኛ እንጃ ለነከው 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 በዚህ ሰዓት ላይ ሀገራችን ኢትዮጵያ የኪነ ጥበብ ሙያተኞቿን ዶክተሮቿን መሐንዲሶቿን ገበሬዎቿን ሁሉንም የምትፈልግበት ሰዓት ነውና እንደው ስለ ሰላም ምን ትለናለህ? ኪነ ጥበብ ሰላምን ኪነ ጥበብ ማንኛውንም ነገር ኪነ ጥበብ ነው ወደ ሰላም ማንኛውንም ሁሉን ነገር የሚመራ መሪም ነው። ገባስ ካሁን የመጣንበት ወይንም ደግሞ ያቆዩን የመጡበት ኪነ ጥበብ ከሁሉም ጋር የሚያፋቅር የሚያዋድድ ስለሆነ አሁንም ስለ ፍቅር ስለ መዋደድ ስለየ አንዳንዳችን ፍቅር ነው መሆን መቻልም ያለበት ፍቅር እንድንላበስ ነው አሁን እንፈልገው ነው ማለት ነው። ፍቅር በቃ ማንኛውም ይሄ ሌላ ነገር ገሌ ምናምን ምናምን የሚባለው ነገር አሁንም ያለበት ምክንያቱም የኛ ባገረኛ አሁን ትስትል ስትጫወት ይሁንም ደግሞ ያለው ነገር ስትሄድ የት ቦታ ስትሄድ ማፈርና እንትን ማለት የለበትም ምክንያቱም ኦሮሚያ ክልል ላይ ቢሄድ በስነ ስርዓት ተንከባክበው ሸኝተውኝ አክብረውኝ የትም ቦታ የትም በሄድ እነሱ የሚሰጡኛል እንመሰጣቸዋለሁ። እኛ ይሄ ነው ትልቁ ትምርታችን ስለ ፍቅርና ስለ አለውንት ነው መሰባበክ ያለብን። አዎ በቃ አሁን ባለንበት ሁኔታ ላይ ሁላችንም እጅ ለእጅ ተያይዘን አገራችን ኢትዮጵያን ወደ ታላቅነቷ ምን መልስባት ጊዜው ነው እንላለን። እጅ ለእጅ ተያይዘን ወደ ታላቅነታችን ተመልሰን ማስቀጠል እንችላለን ብዬ አስባለሁ። ሁሉም ሙያተኛ ደግሞ በዚህ ላይ እገዛ ማድረግ አለበት። ማብሪ የግዴታ ድንጋውን ደርድረው ይሉታል ደረጃ እንደነው ጣርማ በር የይፋት መውረጃ አንድ የሰፈራችን ትልቅ እናት አሉና በፍጹም እንጀራ ተቆራርሶ ሲቀርብላችሁና ወጥ ሲጨለፍ በጣም አይወዱም። ምክንያቱም እንድነው ይላሉ መሰለ እኔ ታላቁ ልጅ ለታናሹ ካላስተረፈለት ወደፊቱ ካላመጣለት ካላወረሰው ማን ነው ፍቅራችን እየነጣጠለን በቤቴ ልጀምር ነው ወይ ብለው ይቆጣሉና ምን ትለናለ? እውነት እኮ ነው። ለምን መሰለ እንጀራ በሳህን ተቆርሶ አነሳህ በላ ሄርክ ምንም ማለ ምንም እንትናተልም አንድ ላይ ሰብሰብ ብለህ ቤትም ሆነ የተገናኘህበት ቦታ ሰብሰብ ብለህ ስትበላ ፍቅር ነው የሚያላብሰው። ለብቻ ከበላ ሄርክ አው የለህም ምንም እንትን የለውም እሱ ፍቅርንም አያመጣም። ለብቻ ብቻ ነው ብቻ በለነው እሱ ያ አንድ ላይ ስትበላ ነው
فكرن ميامتا كل النجار بعلهم ما يرسم جب عن جرات القرار توكو هون رجتني أنا كل بقدي مثلاً يلا وبزوم بالاكم استلقي تاتشين خالص وده ثنا نشوفه ثادر قالش كزارم وشابك كاين بتصير تنش خالص تن لا تنشوف تسال لا تنشوف تسال إيه ما أنا فكرن إنه سيد قال عصبت كاي لا سيدوا تتهنم تنسوا منم نجار بيهم قديه ثانو هي تبلام ما تبلام أنت تتهنم تنسى كنياتهم بل تهل أنت يوندي أبلا لنسي تبلا للعيال الصوم تبلا ما تبلا قديت تتنسى اللي هي بحال سلونا بحال سلونا السودامو فكرة أجنن يا رب برلنا أنجي آه كاتي جوما ندزن دزينت كلا لمي مسلو فكرة أجنن بمن بمن ساتلا يا تنا تشو يا تنا تشو أو تلك تلك واقع لا تشو ناتا بنا مترا راتو براسو هي بتا هو تمام شتو አችን ወደ ማጠቃለሉ የገባን ነው ለናጠቃለለው ነውና መታስተላልፎ መልእክት ካለ መታመሰግነው ካለ ድልስት ያው እንግዲህ እንደማጠቃለላችን በመጀመሪያ ፈጣሪን አመሰግናለሁ ከዛ በመቀጠል አንተም ያው እኔን ጠርተህ እዚህ ላይ ማቀረብ በጣም ነው ማመሰግነው መስገሙ እኛም እናመሰግናለን በጣም ያው ሁላችንም ኢትዮጵያን ሰላም ያርጋት አሜን ሁላችንም መዋደድና መፋቀር ይስጠን ገባ ትልቁ ነገር እሱ ነው ልክ ነው እንደዛ ካልሆነ መቼም መኖር አይቻልም መስራት አይቻልም አዎ ሁሉም በየፊቱ እንት ሊል አይችልም ገባ ትልቁ ነገር እሱ ነው ላለሁ እናመሰግናለን መልካም ቀን ከማርቆስ ተላባሰብዮ ነኝ ወንዶ ብቻ ሲባል ፈረንጅ በቃ